ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ ሌላ የኤዶምዬ ፕላን። ሶ ዛሬ ምንድነው ላይክ ይሄ የዶሮ ቆጥ አላል ውስጡ ሄደው እንግዲህ በቃ ያላል ኩክ ቺክን ኩክ ይሉታል። ትንሽ የክልል አድርጌ እነሱም እዛ ውስጥ ላደርጋቸው ነበር፣ አልተቻለም። ምክንያቱም አልተቻለም። ሶ ኤኒዌይስ መልሼ እዚህ ጋር አውጥቼ ላመጣው ነው። እዚህ ጋር አድርገውና እነሱን አንድ ላይ ስብስብ አድርጌ መያዝ፣ ምክንያቱም አንድ ብቻ ነው ይሄኛው፣ በጣም ትልቅ ነው። እዛ ውስጥ ለመግባት እና ማፍረስ እና ከእንደገና መስራት አልፈለግኩም። አሁን ግን ሁሉም ለእንቁላል ወደ እኔ እየመጡ ናቸው እና ውሾቹም ደግሞ በየቦታው ዶሮዎቹ እንቁላል ሲጥሉ ምግብ ይበሉታል እና ያንንም እኔ ለመሰብሰብ ነው እና የቻልኩትን ያህል፣ ምክንያቱም እንቁላል መግዛት አልፈልግም እና ሶ ኤኒዌይስ አምጥቼ እዚህ ጋር አደርጓለሁ። እያያችሁ የነበረው ልክ እንደዚህ ነበረ። ደስ የሚለኝ ላይፍ ስታይል በእውነት አሁን የትም ከተማ ሙቭ ባደርግ ትንሽ ወጣ ብዬ አለ አይደለ እንዲህ ዛፍ ብቻ የማይበት አካባቢ ከከተማ አንድ 20-30 ደቂቃ ብርቅ ነው ደስ የሚለኝ። ምን የሚለኝ ነው ወጥቼ እንዲህ መዝናናት አልወድም ምናምን እጌዳውን እውነት ማለት አልወድም ማለት አይደለም ግን አለ አይደል እንዲህ አይነት ነው የምወደው። ልክ እንደዚህ እንደምንበጫበጨው እና አበደች አማን ሴት ቁጭ በይ አማኑኤል ውሰዷት እንደሚባለው ማለት ነው አለ አይደለ። እንደዛ ፓርትም እብደትም አለኝ። ከእብደቴ ደግሞ ጀርባ በቃ እንደዚህ እየተዝናናሁ ውሻ እያሸሁ ቀኑ ሙሉ ምን አሉ ኢንስታግራም ላይ እስቲ እንደው እስቲ ሊየው ብዬ ምናምን ነገር አለ አይደል። ዶሮ ምናምን ኖሮኝ አያውቅም፣ ግን አንዴ እዚህ ከጀመረን በኋላ በጣም እንዳልኩትኝ ፍቅር ያዘኝ። በቃ እነሱን ማሳደግ ሲያድጉ በረዶ ሲሆን ጋራጅ እያስገባው በጣም ሲሞቅ መሬቱን እያረጠኩ ምን እያ ስለ ዶሮዎች እያጠናው ምን እያልኩኝ በጣም የሚገርም ነገሮች አሏቸው። ነው ላይክ እኔ እንቁላል ሲጥሉ ሁሉም እንቁላል እንደነገርኳችሁ እንትን ነበር የሚመስለኝ አለ አይደለ ልጅ የሚፈለፈል ግን አይደለም። እንደ ሴቶች የእነሱም ነው የወር አበባቸው ነው የሚጥሉት እና ይሄንን የሆኑ ነገሮች አንዳንዴ ደግሞ ወይኔ ዶሮ የሞተች ብዬ እንትን ስል እነሱ አፈር እንዲቆፍረው በጣም ሲሞቅ ውስጡ ይተኛሉ እና ንጠንጋ በጣም ብዙ ነገር እንዲያየው ደስ ይለኛል። ፓይፐር ጊዜ የመጀመሪያ ፍቅሬ አሁንም ቢሆን ከእንስሳ ውሻ ነው እና ግን አንዴ እንዲህ ዶሮ ሲኖረኝ በቃ ፍቅር ነው የሚይዛቸዋል አይደለ እንደ ማንኛውም እንስሳ የምትወዱ ከሆነ በቃ እንዴት ነው አቲንግ ለዛም ይሆናል። በጣም ነው የምወዳቸው እና እነሱንም ማረባቸውን ወይም እንቁላል የሚጥሉኝን እንቁላላቸውን እንጂ እነሱን በፍጹም አላልመውም። እኔ ለመብላት ራሱ አይሆንም ከስቶር አምጥቼ እንኳን በእውነት ዶሮ ወጥ ብሰራ እነሱን አልችልም አለ አይደለ እነሱ አምጥቼ እዚህ ያው ፍትፍት ነው የምሰራቸው። ኤኒዌይስ እና በቃ ፍቅሮቼ ናቸው። በቃ ድምጻቸውን ስሰማ ምንስ በቃ ውስጤ ነው። ለዛ ነው እላችኋለሁኝ ይሄ ዝም ብዬ ለስታይል ምናምን አይደለም እንዲህ አይነት ላይፍ ስታይል ከድሮም ስለምወድ ነው አለ አይደለ። በቃ ግሪነሪ ይላለው ምንድነው እሱ የመጀመሪያ ፍቅር ግን ከውሻ ቀጥሎ ምን ሆኗል? ዶሮ ሆኗል ወይስ ድመት? ድመትም እኔ ድሮ እስከዚህ ነበርኩኝ
በቃ ላጣራ ላይ መጥቶ ምናምን ይሄ የታረደ ነገር በልቶ ምናምን ላጥ እንጂ ድንበት እንዲኖርኝ ማለትና የድንበት እንዲያው ስቶሪ አለኝና በአንድ ጀምሬ አሁን 3 አለኝ እና ድመቶች ደግሞ ኢሞሽናሊ ከናንተ ጋር ኮኔክት ሆነው መንፈስ በቃ ሳይካትሪስት ናቸው። ባሉ እንግዲህ እያያችሁ እዚህ ላይ ሆኖ ይተኛሉ። እዚህ ጋር ፍሮንት ቪው አላቸው። አይ ነው ቆሻሻ ምናምን አለ ከዚህ በስማ ዊንተሩ ሙቀቱ ምንም አልቻልንም እና ንፋስም በጣም ስላለ አንዳንድ ጊዜ ፍራሽ እዚህ ጋር ምናምን ካረኩ ይችላል። ያንቺ ሆድ እኮ ነው ደስ የሚለኝ። እኔ ያንቺ ሆድ ሌላ ነገር መሞክረው ምንድነው የታረፈ ፓፖርን አለ ከኋላ ባሳያችሁ በጣም ደስ ይለኛል። 3 ሻስ ነው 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 አረ ነው ግቡ የሚገርም ነገር መግባቸውን እስኪያገኙ ድረስ ነው። እኔም ደግሞ ብለን አልቻለሁ። እዛ ሁኚ ሴትዮ፣ እዛ ጋር አሁን ፍርጥ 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 እያደረጋችሁ እንቁላል። እኔ እኮ አሁን ከውሾቹ ጋር መታገል ሆነ። እነሱ ይጥላሉ፣ ውሾቹ ይሄዱ ለቀም። እኔ የእነሱ አይነት አፍንጫ ሽታ የለኝም። ውሾቹ ግን እያሉ እየሄዱ ይበላሉ እና እኔ በሽ እንዴት ተረፈ አልተረፈ እኔ አሁን ከዚህ ጋር ከተነቃነኩኝ እቺ ተመጣጣች አፈሪ ደስ ውስጥ እየቦረቦረች ታወጣለች። እንዴ ግቢ በስነ ስርዓት እና ብዬ የነዚህ ኮዚ ውስጥ ተደሰተው እየቆምኩ እናንተ ይኸውላችሁ እነዚህ ነው ያህል ይዣለሁኝ። ያቺ ግን አልገባችም። ኦኬ በቃ አምስቱ እዚህ ናቸው፣ አንድ ናት የቀረችው። እሷን ለምንም አመጣታለሁ ሌላ ጊዜ። በፓፖርት ተታለፈ። ይኸው እንግዲህ እንደምታዩት አምስቱን እዚህ ውስጥ አስገብቻለሁኝ። እዚህ እየበረበሩ እየበሉ ምን እያሉ እኔም ደግሞ እዛ ጋር አደርጋቸውና ሁሉንም እዚህ ጋር መጥቼ ይሄንን ጠርጋለሁ። ከዛ እዚህ ጋር አድርጌ ደግሞ ይሄንን ጠርጋለሁ። ምክንያቱም ያው እዛው ስለሚሰራሉ ማለት ነው። እየጠረኩላቸው ምን እያልኩኝ ቃሪም ሊበቅል ቪዲዮ እንግዲህ ይሄን ይመስላል። ስላያችሁ በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ይሄው እንግዲህ ኤዶምዬ ላይፍ ስታይል እናንተ ጥያቄና መልስ ምን ይመስላችኋል? እዚህ ውስጥ ስለታጎራችሁ ምን ተሰምቷችኋል? ጫት መቼ የለም ካሁን በኋላ ይኸው በዚህ መጣች። እስቲ እንዴት ነው ይሄ ነገር ታጠረ እንዴ ብላለች። ታጥሯል። አንደኛ ይኸው ቆዳዋ እንዴት እንደሚያምር እሷ ይሄንን እንቁላል እየበላች። አንቺ ደግሞ አርፈሽ ተቀመጪ። ምን ጓደኛ ነው ለምን ፈልግ? ራሴን ብቀርጽ አሪፍ ነበረ። እቺንም ይኸው ከዚህ ጀርባ አድርጌ ትራፕ ነው ያደረኳት። እዚህ ነው ያለችው። ታይ ስታሳዝን እየመጣች ዝም ብላ ወደዚህ እየሆነች፣ ምክንያቱም እሷና ቺ ብራውኗ አንድ ላይ ነው የተገዙት እና እንደ ጓደኛማቾች ነው አብረው የሚውሉት። ስለዚህ በቃ እሷን ፍለጋ እዚህ ነበረችና ሰው አስገባኋት። እንግዲህ በሚቀጥለው ቀን ይኸው እንግዲህ ይሄን ብሎ እንቁላል አለ አንዴ ተሰበራለ መሰለኝ። እዚህ ጋር ተቻጥቧለሁ ማለት ነው ያክ ምንም አልሆናችሁም። ግን ይሄንን ካልዘጋሁትኝ ከዚህም ጋር በር ይወጣሉ። እንዴት ተያይዘው እንደሚተኙ